አባታችን አንዲት ሄዋን የክርስቶስ የምትባል እህታችን ለ150 ሰዎች ብርድ ልብስ እንደዚሁም ደግሞ ሁለት ተንቀሳቃሽ ቤት እንደዚሁም ለ300 ሰዎች ከዛም በላይ ለሚሆኑ ደግሞ ምግብ መግባልናለች። የተረፈ ሌላም ብርድ ልብስ ደግሞ እርሷ ያው እንዲባርኩን ደግሞ አምጥተናል። እርሷ አጠገብ ላሉ ሰዎች ወደ 14 ብርድ ልብስ እና መርቋት አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ዓመቱን አሸጋግሮ ለአዲሱ ዘመን ላደረሰንና ለእህታችንም ላደረሰልን ክብር ምስጋና ይግባው። አሜን። እንግዲህ እህታችን ያደረግሽው ነገር ቃለ ወንጌል ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም እኛን ለማዳን መጥቶ በሚያስተምርበት ጊዜ ብራ አብልታችሁኛልና ብጠማ አጠጣችሁኛልና ብታረዝም አልብሳችሁኛልና ኑ አባቴ ያዘጋጀው የማያልፈውን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ያለውን ቃለ ወንጌል ፈጽመሻልና እንኳን አደረሰሽ። እንግዲህ እንደዚህ ብሎ ሲላቸው እነሱም አንተ በመሐሪነትህ በከሃሊነትህ በኬርነትህ እንድትምረን ስለፈለክ ነው እንጂ የት አግኝተንህ አበላንህ? የትስ አግኝተንህ አጠጣንህ? የትስ አግኝተንህ አለበስንህ? ብለው የትህትና መልስ ሰጥተውታል። እሱም ደግሞ ለነዛ ለታናናሾቹ ወንድሞቼ ያደረጋችሁት ለኔ ማድረጋችሁ ማለት ነውና የታረዙትን ያለበሳችሁት የተራቡትን ያበላችሁት የተጠሙትን ያጠጣችሁበትን መንገድ በእነሱ እጅ ተቀብየዋለሁና የእናንተ ምግባር በእነሱ በድሆቹ በጦማዳሪዎቹ እጅ ተቀብየዋለሁና ክብሩ ረሱ ብሎ ያስተማረውን ይህንን ነገር ቃለ ወንጌል ነው እየፈጸምሽ ያለሽውና ለአንቺንና የአንቺ ተላላኪ ሆኖ የሚፈጽምልሽን ዘካርያስን እንኳን አደረሳችሁ እንላለን። ዘመኑ ደግሞ ከዚህ የበለጠ ሰፊ ስራ ሰርታችሁ ከእግዚአብሔርን ጋር የምትገናኙበት እግዚአብሔርን የምታገለግሉበት ብዙ ችግረኞችን የምትረዱበት አብያተ ክርስቲያናትን የምታገለግሉበት ዘመን ያድርግላችሁ። ሄዋን የክርስቶስ የስምሽም አድራሻ አሁን ነው እየተነገረኝ ያለውና ሄዋን የክርስቶስ በአንቺ በሄዋን የክርስቶስ እጅ የተደረገውን ድንቅ ተአምር በአረጁ ዘመን መጨረሻ የተደረገውን ማብላቱን ማጠጣቱን መልበሱን ሁሉም ነገር ድንቅ ነውና ይህንን አዲስ ዘመን ደግሞ የበለጠ አዲስ ስራ ሰርታችሁ አዲስ ህይወት የምትመሰርቱበት ዘመን ያድርግላችሁ። ታላላኪውም ዘካርያስን ጉልበቱን ይባርክለት። አሜን። አንቺንም እጅሽ ይባርከው። መድኃኔዓለምን አገልግለሽ የመጨረሻውን መንግስቱን ወራሽ ያድርግሽ መድኃኔዓለም። አሜን። እንኳን አደረሰሽ እንላለን። ለዛሬ አመትም በጎ ስራ ሰርተሽ እንዲሁ ተገናኝተን እንድንመሰጋገን እግዚአብሔር ፈቃድ ይሁንልን። አሜን። አባታችን እግዚአብሔር ይስጥልን። Thank you.
እንዴት ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። አባታችን ያው በጸሎት ከፍተውልናል። ቀሲስ ተርጸ አባታችንን ቃልዮት ያሰማልን፣ እግዚአብሔር ይስጥልን። የዛሬውን ምገባ አንዲት የተባረከች ልጅ ናት። የሚገርማችሁ ነገር ይሄን ቪዲዮ የምትከታተሉም እዚህ ውስጥም ያላችሁ ሰዎች ይሄ ሁሉ ብርድ ልብስ ከ300 በላይ ሰዎች ምገባ፣ ለሁለት ሰዎች ደግሞ ተንቀሳቃሽ ቤት ለመስጠት ሄዋን የክርስቶስ እስቲ በሉ ሄዋን የክርስቶስ። አዎ። እና እግዚአብሔር ይስጥልን። ሄዋን የክርስቶስ ስምሽም እንደሚናገረው ክርስቶስ በዚህ ምድር ላይ ያለ ያደረገውን ከክርስቶስ ግራና ቀኝ ከኋላ የሚከተሉት እንደነዚህ ያሉ ወገኖቻችን ናቸው። አሁንም አንቺ እነዚህን ሰዎች አስከትለሻል፣ ክርስቶስን መስለሻል። ሄዋን የክርስቶስ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን በሉልን። አዎ፣ ብርድ ልብሱን። አዎ፣ ባለችበት ሄዋን የክርስቶስ ትባላለች። ባለችበት እግዚአብሔር ይጠብቅልን። እግዚአብሔር ይስጥልን። ሄዋን የክርስቶስ ለምትመለከቷቸው በሙሉ ብርድ ልብስ አታለላለች፣ ምግብ መገባልናለች። እንደዚሁም ደግሞ ለሁለት ሰዎች ተንቀሳቃሽ ቤት፣ ከ150 በላይ ሰዎች ደግሞ ብርድ ልብስ፣
ለ300 ሰዎች ደግሞ ምገባ አድርጋልናለች። እግዚአብሔር ይስጥልን። ሄዋኔ ክርስቶስ መልካም አዲስ አመት ይሁንልሽ። ባለሽበት በጣም ነው እናመሰግነው። ሌሎቻችሁም ደግሞ እንደዚህ አይነት የበጎ አድራጎት ስራ ለመስራት በእያላችሁበት በጎ አድራጎት ስራ በመስራት ማህበራዊ ሚዲያውን የበጎ አድራጎት መናሃሪያ ታደርጉ ዘንድ በእግዚአብሔር ረዳይ ነው የምንለምናችሁ። በተቻለ አቅም ማህበራዊ ሚዲያው ለበጎ አድራጎት በማዋል እንደዚህ ቤት በማደስ ያቅመ ደካሞችን ቤት በማደስ ማዕድ በማጋራት እንደዚህ አልባሳት በመለገስ ታደርጉ ዘንድ እንዲህ ሲሆን አገራችንም ፍቅር ይደረጅላታል። ይህን ፍቅር ያየ እግዚአብሔር ደግሞ ዝም አይልም። ለሀገራችን ትልቅ በረከት ነው የሚያመጣው። ቀላል ነገር አይደለም። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሌሎቻችሁ በነፍስ ይማር ስም፣ በመንፈሳዊ በዓላት ስም፣ በሌሎችም ምክንያቶች ይህን በጎ አድራጎት ስራ ለማድረግ ከኛ ጋር ከፈለጋችሁ 0911 11 27 52፣ 0949465949 46 ዋናው ግን የትንፍጩ ዱቄቱን አምጪስ ነው የሚባለውና የግድኛ ጋር መምጣት አይጠበቅባችሁ። በእያላችሁበት ነፍሳያችሁ በሚያዛችሁ ቦታ ዋናው ነገር በጎ አድራጎት ስራን እንድትሰሩ ነው የኛ ፍላጎት። የዛሬውን ደግሞ የጳጉሜ 4 እዚህ በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ጋር በመተባበር እንደዚሁም ሄዋኔ ክርስቶስ ደግሞ ገንዘብ በማገዝ ይህንን የመሰለ የዓመት በዓል ነዳያን ደስ የሚሰኙበትን አውለናል። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እነሱ ሲያመሰግኑ የሰጡ ሰዎች፣ የተባበራችሁ ሰዎች በአጠቃላይ ነው ነፍሳችሁ። እግዚአብሔር ነፍሳችሁን የሚባርክና በጣም ነው የምናመሰግነው። ደስ አይልም? ደስ ይላል አይደለ? የማታውቁትን ሰው ስትመግቡ፣ የማታውቁትን አይታችሁት የማታውቁ ዘመድ ያለው ነው ዘመድ የሆነውም ሰው መመገብ ጥሩ ነው። ግን ብድራት ምድር ላይ የማይከፍልላችሁን ሰው አሁን ሄዋኔ ክርስቶስ አታውቃቸውም። እነሱ እኔም አላውቃቸውም እንኳን እሷ እዛ ውጭ ሀገር ቁጭ ብላ ማለት ነው። ግን ይሄ ነው የሚያስባርከው። በቃ ብድራቱን የማይከፍልላችሁን ሰው ማለት ነው። እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አውደ አመቱ ትንሽ ያው በሚበላ ነገር ብቻ ከምናሳልፍ አሁን ሌላ በሬ ምናምን ሊገዛበት የነበረውን ነው ወደ ብርድ ልብስ የቀየርነው። አይሻልም? አዎ። ምግብ መቼስ ምግብ ምንም ሰጠነው መቼስ ሆድ ይቀበላል።
ትንሽ የማይቀበለው ሰውነታችን ከብርድ ጋር ትንሽ ያስቸጋሪ ስለሆነ ሔዋን የክርስቶስ ብርድ ልብስና ተንቀሳቃሽ ቤት ስጥልን ያለችው። ነገር ግን ደግሞ ምግብም ተጨምሯል። አሜን። ባለሽበት አሜን። ባለችበት የስደት ዓለም ከኢትዮጵያ ውጭን ያለችው ባለችበት የስደት ዓለም እግዚአብሔር ይጠብቅልን። እንደዚህ ተደብቃ ነው የሰጠችው ይሄንን ምገባና ይሄን ብርድ ልብስ ይሄን ተንቀሳቃሽ ቤት ተደብቃ ስሟ እንዳይታወቅ። እግዚአብሔር ግን በድብቅ የሰጠችውን በግልጽ ያው ይክፈልልን። አሜን። በጣም ነው እናመሰግነው። ዋና ክርስቶስን መንግስተ ሰማያት ያግባላት። አሜን። ካለችም ሰላም ጤናውን ይስጠላት። አሜን። ቅርባን ሆኑ እሷ እንደለበሰችው መዲናንም ያልብሳት። አሜን። ዘመናችን ዘመን የተባረከ ያድርግልን። አሜን። ዮሐንስን ያደረሰ ሰላሙን ጤናውን ፍቅር ሰላም እርቅ ያለው ዘመን ያድርግልን። አሜን። ተባረኩ። እናንተ ማሳደጋችሁን እስተበተ ስባችሁ ሰላሙን ይስጣችሁ። አሜን። ተባረኩ። አሜን። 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 አይዞ አይዞ አይዞ። ማን ነው ስምህ? ቁሚ አበባ። እ? ቁሚ አበባ። ቁሚ አበባው? አዎ። አይዞ እግዚአብሔር ይማር። አይዞ። እሺ። አይዞ። እዚህ ነው የምትተኛው? አዎ፣ እዚህ ነው የነበረ። ታክም ቤት ደሞ ወረድ ይመጣ ነው። ማደሪያ ምን አይልህም? እዚህ ነው የምታድረው? አረ የለም፣ ማንም እዚህ ሰፈሩ ራሱ። አይዞ እግዚአብሔር ይማር። እሺ። እናት አባት የለኝ ምን የለኝ፣ በቃ ጨርሻቸው መስቼ እዚህ ነው በቃ። ምን ስንት ጊዜ ሆነ እዚህ? አንድ 15 አመት እዚህ አውቶቢስ ተራ አካባቢ ማለት። አዎ። አይዞ እግዚአብሔር ይማር። እሺ። ስልክ ቁጥር አለ? አለኝ። ስንት ነው ንገረኝ። 09 እሺ 09 79 79 29 76 76 49 ከእንደገና ንገረኝ 09 0979 29 76 49 እንግዲህ ይህንን የተመለከቱ ወንድሞች እህቶች እናትና አባቶች እስክታገግም ድረስ ቢያንስ እንደው ለምንም ለመቀለብም የሚሆን ነገር እንዲያግዙ ያው እየጠይቀንልሃል። አይዞህ እንግዲህ። እሺ። ሔዋን የክርስቶስ የምትባል እህታችን ደግሞ እሷ ደግሞ ለአንተ ተንቀሳቃሽ ቤትና እስከ ፍራሽ ብርድ ልብሱ ሰጥታለች። እሺ። እግዚአብሔር ይስጥሽ። ሔዋን ሔዋን የክርስቶስ በላት። ሔዋን የክርስቶስ። Thank you.
ኢየሱስ ክርስቶስ እግዚአብሔር ይስጥልን። በጣም ነው እናመሰግናለን። ሁለት ተንቀሳቃሽ ቤት ለበርካታ ሰዎች ደግሞ ብርድ ልብስ ከ150 በላይ ሰዎች ለሆኑ ብርድ ልብስ አጥተናል። እንደዚህ ደግሞ ቅዱስ ራጉኤል ቤተክርስቲያን መርካቶ ምግብ መግባናለች። እግዚአብሔር ይስጥልን። እዚህ ደግሞ አጥተናል። ይሄን ሰጥተናል። እግዚአብሔር እግዚአብሔር ይማርህ። ይሄንን የሰጠችክ ሄዋን የክርስቶስ የምትባል ልጅ ናት። እሺ፣ ሄዋን የክርስቶስ። አዎ፣ አዎ። ምግብ ቤት ነው አሁን የምትመገበው? ሳገኝ ነው የምበላው። ሌላ ህመም ነገር ሌላ ምን አለ ንገረኝ እስኪ። የምን መድኃኒት? የምን ይሳል? አይዞህ። ሌላ የሚያመኝ ነገር የለም? እሺ፣ ምን እናደርጋለን መሰለህ፣ እንግዲህ እግዚአብሔር ቢረዳ ይህን ቪዲዮ የሚከታተሉ ሰዎች እዚህ አካባቢ አሁን የማይበት ቦታ አንዳንድ ምግብ ቤቶች አሉ፣ 70 ብር 60 ብር እንዲሁ የአንድ ወርም የሁለት ወርም ቢከፍሉልህ አይደለ፣ ቢያንስ እንደው እስክታገግም ድረስ እንኳን እዛ ጋር አንድ ምግብ ቤት አለ፣ ስልክ ተቀብዬልሃለሁ፣ የእነሱን ስልክ ልስጥ። እሺ። እና የአንድ ምግብ ቤት አለ እዚህ ጋር አይቻለሁ፣ የእሱን ምግብ ቤት እየደወሉ ይጠይቁልሃል። የተከበራችሁ ወንድሞች እህቶች፣ እናትና አባቶቻችን በ0913018850 ደውላችሁ ለዚህ ወንድማችን እንደው የወርም የሳምንትም ቀለብ እዚህ ባለ 70 ብር ባለ 80 ባለ 60 ብር ምግብም ስላለ እንደው ብትተባበሩት ነው። አይዞ። እሺ፣ እግዚአብሔር ማረ። ይህን ተንቀሳቃሽ ቤት ሰጠች ሄዋን የክርስቶስ የምትባል ልጅ ናት። እሺ፣ አይዞ። እሺ፣ እግዚአብሔር ማረ። እንዴት ነው? ማን ነው ስሙ? አቶ ብርሃኑ ወልደ ገብርኤል። ተንቀሳቃሽ ቤቶ ትንሽ አርጀት ብላለች። ለምን አልቀየሯትም? ከኢኮኖሚ አንጻር ነው። ምን ነው የሚሰሩት? አሁን ምንም የሚሰራው ነገር የለም። በምንድን ነው የሚኖሩት? ምግብ ከሆነ ምግብ ቤት ነው የሚመገቡት። ተስፋ ብርሃን ማለት የመንግስት አሁን በቅርቡ በየክፍለ ከተማው የጀመረው የምገባ ማለት ነው። ቀላል ነገር አይደለም። እሱ ራሱ እግዚአብሔር ይስጣቸው። እዛ እየሄዱ ይመገባሉ። ለመስራት አይችሉም ስራ ምናምን? አሁን እጄ ትንሽ። ምን ሆነ እጄ? እስቲ አልማዝ ባልጭራ ባለፈው አሙ እንደዚህ አስራኝ ቀረ። አሁን አይጨብጥም እጄ? አይጨብጥም። በዚህኛው እጄ ነው እንትን ነው። በቃ አንዲት እህታችን ሄዋን የክርስቶስ የምትባል ልጅ ይህን ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ቀይራለች። ሄዋን የክርስቶስ እግዚአብሔር ይስጥሽ በሏት። ሄዋን የክርስቶስ ከእርሱም በተጨማሪ ሌላ ሰውም ሰጥታንላለች። ተንቀሳቃሽ ቤት ለ150 ሰው ብርድ ልብስ ሰጥታንላለች።
ከ300 ከ400 በናም በላይ ደግሞ ምግብ መግባልናለች ዝራጉይ ቤተክርስቲያን እና እግዚአብሔር ያቆያት። እኔ የሰጠችሁት የሔዋን ክርስቶስ ናት። እሺ እሺ መርቋት፣ በደንብ መርቋት። አሜን። አሜን። ተባረኪ። አሜን። ጤንነትሽ ይባረክ። አሜን። እግዚአብሔር አሜን። አሜን። ሰላሙኑ። አሜን አሜን። እሺ እግዚአብሔር